ልታረጋት ነው የምትፈልገው? ለሳብዳት ነው። ለታሳብዳት? አዋ ኦኬ። እብድ ልታረጋት ትፈልጋለህ? አዋ ለሳብዳት ፈልጋለሁ። እጄ ለሳብዳት ስንት ስንቶናችሁ ነው ሷለ ያው ያላችሁ? ስንቶናችሁ ነው? አምስት ናቸው። አዋ ኦኬ። እብድ ልታረጋት? አዋ የቤት ኢኮኖሚ ታፈርሰው ሷ። ኦኬ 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 ኦኬ። እዚህ ያላችሁ እህቶቼ ነው ያዛችሁ አጋንንቶች በጠቅላላ ሰምታችኋል። ባስቸኳይ ልቀቁና አው ፍሪ ፍሪ ዩ አር ፍሪ ማዱ ፍራሴ ካፓቲ በያ ባባባ ቀለለብኝና የዓለም ነገር የሰማይ የሰማይ አስብለኝ ጀመረ። ማን ነው ስምሽ? ሩት። የማን ልጅ ነሽ ሩት? ከማን ጋር መጣሽ? ከትግስት ጋር። እንዴት መጣችሁ ዛሬ? ብላኒ ደልችኝ እና መጣን። የታለች ትግስት? ትግስት አለሽ እዚህ? እንሂድ ብለሽ ይዛሽ መጣች? እንሂዳለችኝ እና አብረን መጣን። ከማን መጣሽ? እንኳን ሂጂ እስቲ ቲጂ። እንሂድ ብለሻት ይዘሻት መጣሽ? ሰይ ቲጂ፣ እንዴት ይዘሻት መጣሽ? እንደዚሁ ዛሬ እረፍት ነበርኩኝና ስራ እንደዚሁ ይዣት ልመጣ አሰብኩና። እረፍት ነበርሽ ዛሬ? ስለዚህ ይዘሻት ልትመጫ አሰብሽ? ኦኬ። ምንሽ ናት እሷ? እኔ ጋር ነው የምትሰራው። አንቺ ጋር ነው የምትሰራው? ኦኬ። ከዚህ በፊት ይዘሻት መጣሽ ታውቃለሽ? አላቅም። በሌላ ቦታ ይዘሻት የመጣችው? ሁለት ወራ ምናምን ቤት ከመጣች ነው። ከመጣች እንኳን ደስ አለሽ። እንኳን አብሮ ደስ አለሽ። አምስት አጋንንቶች ያለባት ሴት ነው ቤትሽ ያለችው። አሁን ግን ቤቱም ሰላም ነው። አሜን። እስቲ ሁለት ወራ ከመጣች? ሁለት ወራ እሷ ከመጣች ጀምሮ እስቲ ቤት ውስጥ ምንድን ነው የምታስተውለው? አዎ፣ በቃ ማለት ያው ስራ ስትሰራ ምናምን ብሌሲንግ፣ ይሄ ላይክ በረከት ምናምን ነገር፣ በረከት ምናምን የለም። አዎ፣ በጣም ዜሮ ገጥሞ ነው ያውቃልኛ። ስለ አንድ ሰው መምጣት ቤት ይባረካል፣ ወይም ስለ አንድ ሰው መምጣት ቤት ይረገማል። ለምን ብትሉ ስለ ዮሴፍ የጲጢፋራ ቤት ምን አለ ይላል? ተባረከ ይላል። አንዳንድ ሰዎች ይዘው የሚመጡት በረከት አለ፣ ይዘው የሚመጡትም መርገም። እቺ ሴት በአምስት አጋንንቶች ተይዛለች። ስለዚህ እሷ ከመጣች ጀምሮ ምን አለች? እሷ ቤቱ ውስጥ በረከት የለም። አሁን ግን እሷ ራሷ ሃሌሉያ፣ በእሷ ርም መጀመሪያ በረከት መርገም የመጣው አሁን ደግሞ በራሷ ደግሞ በረከት ይመጣል። አሜን። ሃሌሉያ። አሜን። ቀባታለሁ። አሜን። እሷን ቀባለሁ። አሜን። ቀባዋት። ታንክ ዩ። አሜን። አንቺንም ቀባው። አሜን። ታይ ወዳለሁ። እሺ። አታልቅሳ። እሺ እሺ። እኔ ወዳለሁ። እሺ። ስለዚህ አታልቅስ። እሺ። ማሚ የጌታ መንፈስ አገኛት። አሜን። ኢየሱስ አንተንም አገኘህ። አሜን። አሜን አሜን አሜን። በል እስቲ አሁንስ? አሁን ግን የለም። አሁን ግን የለም። በቃ አሜን። ሃሌሉያ። እንኳን ደስ አለሽ። ደስ እያለሽ እጂ ተባረኩ። አሜን። የፌስቡክ ገጻችንን ፕሮፌት ደረሰ ላቀው ህዝባር አኖይንቲንግ ቲቪ የሚለውን ላይክ እና ፎሎ ያድርጉ። እንዲሁም የዩቲዩብ ቻናላችንን አኖይንቲንግ ቲቪ ቻናል የሚለውን ሰብስክራይብ ያድርጉ። በየጊዜው የምንለቃቸውን የተለያዩ ቪዲዮዎች እንዲደርሱ የደውል ምልክቱን ይጫኑ።